ለኢየሱስ ይሁን። ስለነበረው ጊዜ ደስ ያለው ሰው ካለ ለልታ ጭብጨባ ለጌታ። ሃሌሉያ! ኢየሱስ ያድናል። መጽሐፍ ሲናገር ከመስከረነታቸው ቃልና ከበጉ ደም የተነሳ ድል ነሱ እንደሚል እንደዚሁ አንዳንዶች የሌሎችን መስከረነት እየሰማችሁ የእግዚአብሔር ታምራት በቤታችሁና በሕይወታችሁ ላይ ይሆናል። መስከረነት ለመስማት ተዘጋጅታችኋል? ክብር ስጡት ለጌታ። ኢየሱስ ያድናል። ወንድሜ በመጀመሪያ ስምህን ከየት እንደመጣ ጌታ ኢየሱስ ምን እንዳደረገልህ ንገረን እስቲ። ስሜ ሸጋው ከበደ ይባላል። የመጣሁት ከኦሮሚያ ክልል ነው። እግዚአብሔር ለኔ ያደረገልኝ በጣም ደስ የሚልና በጣም የሚገርም ነገር ነው። እኔ ለክምና አቅሊሳ ሂጄ ነበር ለመረመር እና ያልገጠመኝ በጣም የሚገርም ነገር በህይወቴ ሆነብኝ። በውስጤ የተገኘብኝ የጉበት ቫይረስ ነው። የጉበት ቫይረስ ደግሞ አምስት አይነት የጉበት ቫይረስ አለ ይባላል በዶክተሮች ሲጠና። ከዛ እኔ ደግሞ ሁለቱ ቢያንስ በጣም አደገኛ የሚባሉት ሁለት ናቸው። ከሁለቱ አንዱ ነው እኔ ጋር ያለው እና ዶክተሩ በቃ እዚህ ሀገር ላይ ምንም ህክምና ማግኘትም አትችልም፣ በየትኛውም ሀገር ላይ ህክምና ማግኘትም አትችልም ማለት በቃ ነገሩ ሁሉ ያከተመ ነው። ስለዚህ እኔ ሪፈር ጽፍልሃለሁኝ፣ ሪፈር ምጽፍልህ አዲስ አበባ አደራ ክሊኒክ የሚባል ቦታ አለ። አደራ ክሊኒክ የሚባል ቦታ አለ። እዛ ቦታ ላይ ፕሮፌሰር አለ እዛ እና ለእሱ ልክልሃለሁኝ፣ ከዛ በኋላ እሱ ጋር ትሄዳለህ አለኝ። ከዛ እኔ እሺ አልኩና ወረቀቱን ተቀበልኩትኝ። ወረቀቱን ተቀብዬ ወደ የት መጣሁኝ? ወደ ጌስት ሀውስ መጣሁኝ። ሐዋርያውን ለማግኘት ማለት ነው። እግዚአብሔር ስለሚችል ማለት ነው። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ ይፈውሳል። ኢየሱስ ለዘላለም ጌታ ነው። ከዛ ጌስት ሀውስ ገባሁኝ። ጌስት ሀውስ ገብቼ ልክ ሊጸለይ ተራ ሲደርሰኝ እምባዬ ሁሉ በጣም የተናነቀ ነበር። ልክ ስገባ አፖስትል ልክ ገና እንደገባሁኝ ከአቅሊሲያ አለኝ፣ ከአቅሊሲያ መጥፎ ዜና ይዘህ የመጣህ አንተን አለኝ። አዎ አልኩትኝ። ከዛ በኋላ የአባቴን ስም ጠራ። ከበደ ማን ነው ሲለኝ አባቴ ነው አልኩትኝ። ሸጋው ማን ነው ሲለኝ እኔ ነኝ አልኩትኝ። ከዛ በኋላ እግዚአብሔር ይሄንን የጉበት ቫይረስን ነቅየዋለሁ ይለኛል። ስለዚህ ሲልል ታጨብጨባ ለጌታ። ነቅየዋለሁ ይለኛል። ከዛ እኔ በጣም ደነገጥኩኝ። በጣም ደስ ብሎኛል። በጣም በቃ በደስታ ነው ያለሁትኝ። እግዚአብሔርን አመሰገንኩኝ። ከዛ በኋላ ሐሙስና አርብ መስክረህ ሐሙስና አርብ ቼክ አድርጋ ተመርምረህ እሁድ ትመሰክራለህ አለኝ። እሺ አልኩኝና ሄድኩኝ ወደ ቦታዬ ወደ አገሬ። ከዛ ሐሙስ መጣሁኝ። ሐሙስና አርብ ተመረመርኩኝ ምርመራዬን። ከዛ ፕሮፌሰር ጋር ሲሄድ ፕሮፌሰሩ ይሄ ነገር ነፃ ነው አለኝ። እረ ሰው ካለ ጮሆ ከዚህ በላይ እልልታ ጭብጨባ ጩኸት ለጌታ። ከዛ በኋላ የሚገርማችሁ ነገር ይሄን በሽታ ያንተ ሰውነት ይቋቋመዋል አለኝ። እኔ ደግሞ ምን አልኩት መሰላችሁ? ይሄን በሽታ እኔ አይደለም የምቋቋመው፣ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው የሚችለው። እኔ አልችልም ይሄንን አልኩትኝ ለፕሮፌሰሩ ማለት ነው። ከዛ በኋላ ልክ ይሄን እያወራን እያለ አንድ ነገር ላውራ አልኩት ለፕሮፌሰሩ። እሺ አለኝ። ጌታ ኢየሱስ አንተን ይወድሃል አልኩት እዛው ላይ ሆኜ ማለት ነው። ጌታ ኢየሱስ አንተን ይወድሃል፣ አንተ ጌታ ኢየሱስ ይወድሃል ስለው ከመቀመጫው ተነስቶ አቀፈኝና እኔ በጣም ደስ ብሎኛል፣ እኔንም ይወደኛል አለኝ። እና እግዚአብሔርን አመስግኑልኝ፣ ደስ ብሎኛል። ክብር ስጡት ለጌታ። ኢየሱስ ጌታ ነው። የእግዚአብሔር ሰው፣ ቅድም ስታወራኝ በጣም የተገረምኩበት ነገር አለ። በጉበት በሽታ ውስጥ አምስት አይነት ቫይረሶች አሉ። ከአምስቱ ደግሞ እጅግ በጣም ከባድ ሕክምና የሌላቸው በመድኃኒት እድሜ ማራዘም ብቻ የሚቻል ኬዝ ያላቸው ሁለት አይነት ቫይረሶች አሉ። ከሁለቱ ቫይረስ ያንተ አንዱ ነበረ። ሪፈር ወደ ተጻፈለት ፕሮፌሰር ጋር ሄደህ ባየ ሰዓት ምናልባት ያንተ ሰውነት መቋቋም የሚችልበት አቅም ስለነበረ ነው እንጂ ቆየኸው እንደዚህ የሚያቆይና እድሜ ይሰጥ የነበረ ህመም አይደለም ብሎ ከተናገረ በኋላ እንደ መሰከርክለት ነገረ። ቀጥታ ወደ መጀመሪያው ዶክተር ሂድ አለ። ወደ መጀመሪያው ዶክተር አዳማ አቅሊሲያ ስትሄድ ዶክተሩ ያለህ ምን ነበር? እስቲ እሱን ንገረን። ዶክተሩ ያለኝ ማን ነው? እንዴት ይሄ ነገር ሊሆን ይችላል አለኝ። እንዴት ይሄ ነገር ሊሆን ይችላል ሲል ይሄን የሚችለው ኢየሱስ ነው እንጂ ሌላ ማንም አይችልም አልኩት። ይሄን የሚችለው የናዝሬቱ ኢየሱስ ብቻ ነው። ማንም አይችልም፣ ይሄንን ማንም አይችልም። የእኔ ሰውነት አይችለውም ያንን ግን እነሱ ግን ያው ራሳቸው በትምህርታቸው ስለሆነ ያንተ ሰውነት ይችላል አለኝ። የእኔ ግን ሰውነት አይችለውም ያንን፣ ኢየሱስ ግን ስለሚችል ከሰውነቴ ጋር አወጣው፣ ከደሜ ላይ አወጣው። ክብር ለኢየሱስ ይሁን። እስቲ ነጻ የሚለውን ወረቀት አሳየን። ወረቀቱን ኢየሱስ ክርስቶስ ጌታ ነው። ደስ ያለ አንድ ነገር አለ። አይቀኑ አስታውሳለሁና
በዛቱ እንደዚህ አይደለም አሁን መደሙ ተመልሷል ኢየሱስ ጌታና የገረመልኝ ገራቾ በዚህ አመት ሊጋቡ አስቧል እ በስታ ካለ ጋብቻ አይቻለም አንት ትዳር ሁለት ልጅ ሞልዳ አይችልም ቢወልድን ችግር እንዳለው ማለት ነው በዛቱ አንተ ጨንቋል ገና እሱን አግኝቼ ወደ እነ ክላስ ገብቶ መጸለያ ቦታ ገና ሰላም ስል ጌታ አሁን የሚባለው ሐኪም ቤት በእኔ አማርኛ የምጠራ አይደለም ምን ነበረ አክሊሲያ እኔ ገርሞኛል ለመጀመሪያ ጊዜ ሊሳን ይሁን ስምዩን ያላቅም ብቻ እውነቴን ነው የምላችሁ እኔ ተገረሚ መሳት ልክ ሰላም ስል እንዲህ አለ ጌታ አክሊሲያ ላይ የሰማው ነገር አፈረስኩ አለኝ አሜን አቲማ የሰማው መጥፎ አዋጅ አለ ያንን አፍርሻለሁ አለ ጌታ መልካም ነው ከዛ ይህን ጌታ ካለ በኋላ ስሙን ተናገረኝ አዋጅ ተገለበጠ ምንም የለብም አልኩ ለካ እሱ በጣም ያንን መጥፎ ዜና ስለሰማ ማለት ነው እኔ ቆይ ሲራሱ በጣም ቸኩላል በጣም የቸኮለው ማለት ነው የትን ለመድኩ አይደለም እኮ ፎሱን ለማወቅ ነው ጌታ ተናገረ አደረገ በሰዓቱ በጣም ፈርቶ ነበር አንተ በጣም ፈርተሃል እኔ ማቆፍ ፎሱ ማማቀው ሂድና የትን ቦታ ታይተ እሁድ ቀን እንገናኛለን በሽታ የለብም አልኩ አሁን ዞሮ ሄዶ ማለት ነው ሁለት ቦታ አይቶ በሽታ የለብም ሃሌሉያ ያንተ ሰውነት ይችላል ያለው ማለት ነው ይኖራል እኮ አይደለም እኮ እስከዛሬ ይሄ በሽታ አንተን አያቆይ ነበር አሁን መቆይቴ ራሱ ብሎ እኮ ነው ዶክተሩ የሚያወራው አሁን እስካሁን መቆይቴ ራሱ ከሰውነትን እንጂ አትቆይም ማለት ነው አሁንማ ተፈቅዶልሃል ከዚህ በኋላ እንግዲህስ አገባት ውለት ጌታ ካንተ ጋር ነው ተባርካል ናዝሬትን አልፌ ቦፋ ከምትባል ከተማ ነው የመጣሁት ያው ሰውን ባቀኝ እግዚአብሔር መንፈስ ያቀኛል ክብር ለኢየሱስ ይሁን እኔ የመጣሁት እንደዚህ ሆኛ አይደለም ወዲ አብጦ እግሬ አብጦ ነው ወደዚህ ስፍራ የመጣሁት መጀመሪያ አዋሳ ነው የሄድኩት አዋሳ ሮብና ማክሰኞ ተገላግዬ እግዚአብሔር ሰው ወደዚህ ስመጣ እኔም ተከትዬ መጣሁ ስማታ ያም እኛል ጉበት በሽታ ታማሚ ነኝ ወንድሜ እንዳለው እኔም በሽታ ከባር ነው መቀመጥ አልችልም በግራ ጎኔ መተኛት አልችልም ሁሉ ቀን በቃ ወደ ጌታ ነው ምጮሆ ያው እግዚአብሔር ይችላል ሁሉን ቻይ እግዚአብሔር እዚህ አለ በእውነት እግዚአብሔር ትልቅ ነው ለኔ ያደረገልኝ ነገር ትልቅ ስለሆነ እና በቃ ፕሮግራሙን ተካፈልኩ አርብ በዚሁ አደርኩ ቅዳሜም እንደዛ ሆነ እሁድም ሰኞ ጧት የመጣሁት 2009 ነው ሰኞ ጧት ለውጪዎች ይጸለይ ነበር በቃ እዚሁ ውጪ ላይ ቆይቼ ከሰዓት እዚሁ ተገለገልኩ ማክሰኞ ሰኞ እዛ ጋር ተኝቼ ህልም አየሁ እኔ ህልም አይቼ አላቅም ስለ እውነት ህልም አይቼ አላቅም በክርስትና ህይወት ኖሬ እግዚአብሔር ሰው በአገሬ ገብቶ አገሬ ጠላ ነጋዴዎች አሉ በሱስ የተያዙ ናቸው እዛ ገብቶ ጠላ ቤት እንደዚህ ሮቶ ይዞ ሲጸልይ አየሁ ከዛን እግዚአብሔር ሰው እኔ ለምንድን ነው የምታልፈኝ እኔ እኮ የምሄደው አንተ ፍለጋ ነው አዛቦቹን ለምንድን ነው የምትነካው ብዬ እንደዚህ እግሩ ላይ ወደቅኩ ከዛን አነሳኝና እንባይሽ ታብሷል ተነሽ አለኝ እሱ ይህ በአካል ሳይሆን በራእይ ገና ከመጸለዩ በፊት እግዚአብሔር ያሳያትን ነው የምትናገረው እውነት ነው ከዛን በቃ እግዚአብሔር ሰው ለብዙዎች ተናገርኩ ቺብላቴና ደሞ እዚህ እዚህ ላይ ወጣሁት አራስ ሆና ነው ጥዬ ወደዚህ የመጣው ታማለች ብሎ ተደወለልኝ ከዛን እኔ ህልም አይቻለውና ትሙትና ቀበሩ አልኩኝ የእግዚአብሔር ሰው ሳልገናኝ ራእይ ሳልወስድ አልልም አልኩኝ ከዛን በቃ ማክሰኞ ጧት ነበረ እግዚአብሔር ሰው የመጨረሻ ዝናብ የሚያገኘው ሰው በጣም እድሉ የጠመመበት መጨረሻዬ ነው እያለ የመጣ ሰው ዛሬ ያገኘዋል ስል አፈፍ ብዬ እኔም አሚን እያልኩ እቆማለሁ ከዛን እግዚአብሔር ሰው አድራሻዬን የመጣውበትን ከተማ ትንሽም ብትሆን እግዚአብሔር ያቃታል እሷን ሁሉ ጠርቶ እስራኤል ልጆቼን ባለቤቴን እያነሳ ተናገረኝ እኔም አሚን ብዬ ወስጄ ገባሁ እግዚአብሔር ለእግዚአብሔር ክብር ይሁን እግዚአብሔር ትልቅ ነው በእውነት እግዚአብሔር ለቃሉ ታማኝ ነው በጣም ቅድም ለእኔ ስትነግረኝ የሚገርም ነገር አለ ስመጣ ባን ቤትኛውም ጎኔ መተኛት አልችልም በጣም ያመኛል ሆዴም አብጧል የሚገርመው ነገር እኔ ራእይ አየሁኝ አንተ ስትወርቅ አይዞሽ እንባሽ ታብሷል ስትል እኔ ተኝቼ ራእይ ሳይ
ከቤት ተደወለና እቺ ብላቴና ልትሞት ደርሳለችና ነይ ተባለች። እኔ ጌታ ራእይ አሳይቶኛል ከሞተች ቀበሩ እኔ ግን ከጌታዬ ጋር ተገናኝቼ እመጣለሁ አለች። የዛን ቀን ማታ ስሟ ተጠርቶ አድራሻዋ ተጠርቶ ተፈውሰሻል ተባለች። እሱ ብቻ አይደለም ትሞት ያለሽ ተብያ እኔ በሞትና በአፋፍ መካከል ነበርኩ እንዴ አልከኝ። ከዚህም በኋላ አይደለም ልትሞጪ ሁለት ወንድ ልጅ ትወልጃለሽ አልከኝ። ሄርኩኝ ያስቀበርኩት የሶስት ዓመት የወሊድ መከላከያ ነበረኝ። የሚገርመው ነገር ከሄርኩ በኋላ ለሶስት ወር ታመምኩኝ። ታምሜ ግራ ሲገባኝ ሆስፒታል ሄርኩኝ። ደምና ሽንት ስሰጥ የሶስት ወር ቅሪት ነበርኩኝ። ስትናገረኝ ዘር ተቀመጠ። ይኸው ዛሬ ወንድ ልጅ ወልጄ ይዤ መጥቻለሁ ትላለች። ኤኖ ሐሳቧን እየገለጸች ያለችው አባቴ ውስጥ ሆና ግለጥልኝ አንተ ንገርልኝ እያለች ነውና፣ ትልቁ ነገር እንቆቅልሹ ተፈታ። ትሞታለች የተባለችው ልጅ ዳነች። እሷ ካለባት በሽታ ሁሉ ነፃ ወጣች። እሱ ብቻ አይደለም ልጅ ይዤ መጣሁ ወንድ ነው ትልሃለች። ወንድ ነው ወለደችው። እስቲ አሜን። ጌታ መልካም ነው። ወንድ ወንድ ይወልዳል። ወንድ ምን ይወልዳል? ነካ አድርግና ወንድ ወንድ ይወልዳል። ቆይ ቆይ፣ ይሄ መቆም አለበት። ወንድ አይደለም እንዴ? ሃሌሉያ። ጌታ መልካም ነው። ስለዚህ ሞክሽም ይሄ ማን ነው ስሙ? ስሙ እስራኤል ነው። ጌታ መልካም ነው። እንግዲህ ዛሬ ለሶስት መታችኋል። አሁን ደግሞ አንድ ቀን አሳብ አይደለም። እኔ ዛሬ ጸልያለሁ፣ እነዚህ ልጆችሽ በክብር ይደጉ፣ ሰላምሽ የበዛ ይሁን፣ መጥፎ አዋጅ አያገኝሽ፣ ደስታሽ ብዙ ይሁን። ይሄ ልጅ ያው ልጅ በኪዳን እየመጣ ልጅ በኪዳን ያድጋል። ያው ዛሬ ባህል ቀብቻለሁ። በአንቺ ላይ ከዚህ በኋላ በሽታ አይሰራም። እሷን ያመማት ከዚህ በኋላ አንቺን አያምሽም። አንቺ ፈጽሞ ሰላምሽ ወት ሁሉ ሙሉ ይሁን። የጌታ ክንድ ያገኝሽ። ያው ልጅ አዲስ አበባ ትገባላችሁ። ራእይ አንቺ አይተሻል? ምን አየሽ? ስትገቢ አይተሻል? የሚገርም ነው። እኔ ማየው ድንገትሽ አዲስ አበባ ትገባላችሁ። የት ነው አንቺ? እዛ ሀገርሽ የት ነው? ሀገር ጎፋ የምትባል ከተማ ነች። ወደ ሶደሬ ማለት ነው። ወደ ሶደሬ። በቃ አዲስ አበባ ገቡ። አሁን ተባርካችኋል። ሃሌሉያ። እሰይ